السلام عليكم ورحمة الله وبركاته. وده بيشيل لي ስጋውን እናስገባለን። ያዘጋጀነው ስጋ ይሄ እንደምታዩት በጣም ነው የሚያምረው። ክሽን ያለች ወጥ፣ ስጋ ወጥ በጣም ነው የምትወደድ። ያው የተጠቀምኩት ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቅመማ ቅመም ያገኛችሁ፣ ኮረሪማ፣ እንደዚህ ያበሻ ቅመሞች ከተገኙ በጣም ቆንጆ ነው። በጣም ነው የሚያምረው። ዶሮ ወጥ ነው ይመስላል። ሞክሩት። ያው ጨው ነው የተጠቀምኩት። ሌላው ደግሞ የአቁላልቼ ስጨርስ ውሃ እጠቀማለሁ ማለት ነው። በዚህ መልኩ ውሃ እየጨመርኩ እያቁላላሁ እሄዳለሁ ማለት ነው። እንደምታዩት ያው እንደምታዩት ግሽን ያለች ወጥ ነው የምንሰራው ዛሬ። ስጋውን እናስገባለን። ያዘጋጀነው ስጋ እንደምታዩት በጣም ነው የሚያምረው። ግሽን ያለች ወጥ፣ ስጋ ወጥ በጣም ነው የምትወደድ። ያው የተጠቀምኩት ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቅመማ ቅመም ያገኛችሁ፣ ኮረሪማ፣ እንደዚህ ያበሻ ቅመሞች ከተገኙ በጣም ቆንጆ ነው። በጣም ነው የሚያምረው። ዶሮ ወጥ ነው ይመስላል። ሞክሩት። ያው ጨው ነው የተጠቀምኩት። ሌላው ደግሞ የአቁላልቼ ስጨርስ ውሃ እጠቀማለሁ ማለት ነው። በዚህ መልኩ ውሃ እየጨመርኩ እያቁላላሁ እሄዳለሁ ማለት ነው። እንደምታዩት ጣም ያለ ነው። ያቸው አጂ እንታበቁ ያበዝነኩ ቆንጆ ወጥ ሰርተን ማለት ነው። ዶሮ ወጥ ይመስላል። ጠባት ጀበና ይሄ